በተለያዩ ጋዜጦችና መጽሔቶች ላይ ገንቢ ሀሳቦችን በማንሳት የሚታወቁት ኬንያዊው ፕሮፌሰር ቢታንግ እንዴሞ ከሰሞኑ ቢዝነስ ኢንሳይደር የተሰኘው ድህረ ገጽ ላይ ባሳተሙት ጽሁፍ አፍሪካውያን መሪዎች በከባድ ፈተናዎች ውስጥ ሆና በስንዴ ምርት ላይ የሚታይ ለውጥ ካመጣችው ኢትዮጵያ ብዙ ሊማሩ ይገባል ሲሉ ሀሳባቸውን አጋርተዋል ሁሌም ቢሆን ባለጋራና ፈተና ጠንካራ ያደርግል በሚል ሀረግ የሚጀምረው የፕሮፌሰሩ ምልከታ ብዙ ግለሰቦች ከአስቸጋሪ ሁኔታ ጋር ተጋፍጠው አለምን የቀየሩ ተግባራት ስለመፈጸማቸውም ያነሳሉ አህጉር አፍሪካ በድህነት በበሽታ በረሃብና በ ምዝበራዎች ውስጥ የምትገኝ አህጉር ብትሆንም አሁን የምትነቃበትና ያላትን እድሎች በመጠቀም ስለ እድገቷ ማሰብ ግድ የሚላ ሰዓት ላይ ትገኛለች ሲሉ ሀሳባቸውን የሚያጠናክሩት ጸሐፊው አፍሪካውያን መሆን ያለባቸውን ለመሆን ግን ጥንካሬ ያስፈልጋቸዋልም ይላሉ አሁን ላይ በአፍሪካ ምግብ ትልቅ የጂኦ ፖለቲካ ጉዳይ ነው ሲሉ በሀተታቸው የሚያነሱት ፕሮፌሰር ቢታንጌን ዴሞ የወቅቱ የአፍሪካ ህብረት ሊቀመንበርና የሴኔጋሉ ፕሬዚደንት ማኪሳል በቅርቡ ወደ ሞስኮ አቅንተው በነበረበት ወቅት ጦርነቱ እንዲቆም ከመጠየቅ ይልቅ ጦርነቱ አህጉር አፍሪካ ላይ ትልቅ ጫና ስለመፍጠሩ ማብራራታቸው ምን ያህል አህጉር አፍሪካ አሁንም በምግብ ራሷን ስላለመቻለዋ ማሳያ ነውም ብለዋል ሆኖም ይህንን የሊቀመንበሩን አገላለጽ በጣም በተጋነነ መንገድ በመረዳት ብዙ የምዕራብ ሀገራት የሩሲያና ና ዩክሬን ጦርነት በአፍሪካ የከፋ የረሃብ ቀውስ ሊያስከትል ይችላል በማለት በውስጥ የራሳቸውን ፍላጎት ለማሳካት መጠቀሚያ እያደረጉ ስለመሆኑም አልሸሸጉም አሁን ላይ በአፍሪካ የተከሰተው የምግብ ችግር የአየር ንብረት ለውጥ ማስከተለው ድርቅ ሳቢያ ነው ከሚለው ሀሳብ የችግሩ መንሴ በዩክሬን ወዳለው ጦርነት እየተቀየረ ስለመሆኑም ጸሐፊው ይገልጻሉ ይህ የምዕራባውያኑ ሀሳብ የማስቀየር አካሄድም በተለያዩ የአህጉሪቱ መሪዎችም በመልካም አጋጣሚ እየተቆጠረ ነው ሲሉ ሚተቻሉ እንደ ሆኖ እንደቀደሙት ጊዜያት አሁን ላይ በመላው ዓለም በቴሌቪዥን መስኮቶች በኩል የተራቡ አፍሪካውያን ህጻናትና የተጎሳቆሉናቶችን ናቶችን ምስል ማሳየት በስፋት እየታየ ነው ሚላሉ ነገር ግን ይህ ሁኔታ ከሌሎች የአፍሪካ ሀገራት በተለየ መልኩ ለኢትዮጵያ መልካም እድል የፈጠረ ይመስላል ሲሉ አተታቸውን የሚቀጥሉት ፕሮፌሰሩ ኢትዮጵያ በአንድ ወቅት የበርካታ ችግሮች ምሳሌ የሆነች ሀገር ብትሆንም ባለፉት አመታት ግን ፈጣን የመጣንያት እድገት ካስመዘገቡ የአፍሪካ ሀገራት መካከል ቀዳሚዋ መሆን ይችላለችም ብለዋል ባለፉት ሁለት አመታት ደግሞ ከዓለም አቀፉን የታ ጋር ተዳምሮ ኢትዮጵያ ከመቼውም ጊዜ በላይ የከፋ ሁኔታ ቢያጋጥማትም ችግሩን መቋቋም የሚችል ምጣኔ ሀብት እየገነባች ነው ሲሉም ፕሮፌሰሩ ሀሳባቸውን ይቀጥላሉ የሩሲያ ና ዩክሬን ጦርነት በአፍሪካ የምግብ ቀውስ አስከትሏል በሚባልበት በዚህ ወቅት እንኳ ሀገሪቱ ሁኔታውን እንደ መልካም አጋጣሚ በመጠቀም ግብርና ምር የሆነ ስትራቴጂ በመንደፍ ውጤታማ ስራ እየሰራች ትገኛለችም ብለዋል አሁን ላይ ኢትዮጵያ ከሳራ በታች ከሚገኙ የአፍሪካ ሀገራት መካከል ትልቋ ስንዴ አምራች መሆኗን የሚያነሳው ጽሁፉ ሀገሪቱ የራሷን የስንዴ ፍላጎት በማሟላት በሚቀጥለው አመት ለሌሎች የአፍሪካ ሀገራት ለመላክ ስለማቀዷም ያብራራል ሀገሪቱ በ2021 የነበረውን 2 ሚሊዮን ቶን የስንዴ ምርቷን በ2022 ወደ 24 ሚሊዮን ቶን አሳድጋለች ይህ ቁጥር ኬንያ በ2020 ከዩክሬን ካስገባችው ስንዴ ምርት ጋር እኩል ነው ሲሉ ተዋል ኢትዮጵያ የያዘችው እቅድ አካላት ዘንድም በመስኖ ና በክላስተር ግብርና ላይ ማተኩሯንም ይገልጻሉ አነስተኛ የእርሻ መሬት ያላቸውን አርሶ አደሮች በማቀናጀት የበለጠ ውጤታማ ለመሆን እየሰራች ያለው ስራም በቅርቡ በምግብ ሙሉ በሙሉ ራሷን ለመቻል ለምታደርገው ጉዞ አጋዥ ስለመሆኑ የሚያትተውና በቢዝነስ ኢንሳይደር ላይ የታተመው የኬንያዊ ፕሮፌሰር ቢታንጌ አመልከታ አፍሪካውያን በምግብ ስርዓት ላይ አዲስ ህግ ማበጀት ግድ ይላቸዋል ሲልም ይመክራል አፍሪካውያንን ችግሮቻቸውን በመጠቀም የበለጠ ለመበዝበዝ ከሚፈልጓቸው አካላት ራሳቸውን ለመከላከል በጥንካሬ የምግብ ደህንነታቸውን ማረጋገጥ ይኖርባቸዋል ሲሉም ሀተታቸውን ይቋጫሉ